ወደሱ ጋር በመጠጋት አንገቱን ያንቋል። ከዛም የራሱን እጅ በመንከስ ደሙን ያጠጣውና ጆን ለቫምፓየሮች ያለውን ጥላቻ ስለሚያውቅ በ24 ሰዓት ውስጥ ይህንን ከተማለቀው ካሌደ ገሎት ወደ ቫምፓየርነት እንደሚቀይረውና እስከዛሬ ድረስ ቫምፓየሮችን ይጠላ የነበረውን ራሱን እንዲጠላ አድርጎ እንደሚያኖረው ይነግሯል። በዚህ ጊዜ ቦኒ የምታት ኃይሏን በመጠቀም ከባድ ራስ ምታት እንዲይዛት አደረገች። ካትናም ለሰከንዶች ያክል የታመመች አስመስልና ፈገግ በማለት ትስቅባታለች። ከዛም ወደ ቫምፓየርነት ትቀየርና አንቃት ከግድግዳው ጋር ታጋጫታለች። ዴመን ግን ቀድም ካትና ስቲቨንን እንጂ እሱን አፍቅራው እንደማታውቅ ስለነገረችው እንዲሁም ኤሌና ሁሉ ላይ እሷም ለስቲቨን እንጂ ለእሱ የፍቅር ስሜት እንደሌላ ስለነገረችው በሁለቱም ንግግር ተናዶ ለጀርሚ ወደ ቫምፓየርነት ሊቀይርክ ነው ይለውና ወደ እሱ ጋር በመጠጋት አንገቱን ቀልቶ ይጥለዋል። እሷ ወዳለችበት ክፍል ውስጥም ካትና ስገባ ትመለከታትና ኤሌና በማለት ይጠራታለች። ከዛም በዚህ ሌሊት እዚህ ምን ትሰራለች በማለት ስጠይቃት የእሷ ስም ኤሌና ሳይሆን ካትና እንደሆነና ለሳልቫቶር ወንድማማቶች ማለትም ለዴመንና ለስቲቨን ጨዋታው እንደተጀመረ ንገሪልኝ በማለት በተኛችበት ትራስ አፍና ስገላት እንመለከታለን። ሰላም ሰላም፣ አጭር ፊልሞች ነን። ዛሬም በቫምፓየር ዲያሪ ተገናኝተናል። በዛሬው ቪዲዮ ምዕራፍ 2 ክፍል 2ን የምናስቃኛችሁ ይሆናል። እናም እስከ ቪዲዮ ፍጻሜ ድረስ አብሮነታችሁ እንዳይለየን እያልኩ ወደ ቪዲዮ አለፍኩ። በክፍል 2 የመጀመሪያዎቹ ትዕይንት ላይ ካርሎይን የሆስፒታል አልጋ ላይ ተኝታ ነበር። ነገር ግን ባና ከእንቅልፏ ስትነቃ እንመለከታለን። ከዛም ከክፍሏ በመውጣት ለሌሊት ተረኛዋ ነርስ ሁሉም ሰው የት ነው የሄደው በማለት ጠይቃታለች። ነርሷም እናቷ ከፍቅረኛዋ ማት ጋር ከሰዓታት በፊት እንደወጡና በቅርብ ሰዓት ውስጥ ኤሌና መታ ጎብኝታት እንደነበር ትነግራታለች። ካርሎይንም ኤሌና ስትጎበኛት እንደምታስታውስ ነገር ግን ስሜ ኤሌና ሳይሆን ካትሪና ነው ከያለችኝ በማለት ከራሷ ጋር ሰጣ ገባ ውስጥ ትገባለች። ከዛም በድጋሚ ለነርሷ እየተራባች ስለሆነ ምግብ ማግኘት እንደምፈልግ ትነግራታለች። ነርሷ ግን ለታማሚዎች ምግብ የሚሰጠው ጠዋት ላይ እንደሆነና አሁን ለሊት ስለሆነ ወደ ክፍሏ ገብታ ብተኛ እንደሚሻላት ትነግራታለች። ከዛም ነርሷ አንዳንድ ስራዎችን ለመስራት ካርሎይንን ትታት ትሄዳለች። ካርሎይን ደግሞ አሁን ላይ ወደ ቫምፓየርነት እየተቀየረች ስለሆነና የመጨረሻው ሂደት ማለትም የሰዎች እንደመጠጣት ስለሚቀራት የረሃብ ስሜት እየተሰማት ነበር። ወደ ክፍሏም እየተመለሰች እያለ ደም ይሸታትና ደም ወደ ሸተታት አቅጣጫ መጓዝ ጀመረች። ከዛም ወደ አንድ ክፍል ትገባና አንድ ታማሚ ደም እጥረት ስላጋጠመው እየተለገሰለት ትመለከታለች። እሷም በቀስታ ወደ ከረጢቱ ጋር ስትጓዝ ሳታስበው ከኋላዋ ነርሷ በድጋሚ ትመጣና ከዚህ ክፍል አስወጥታት ወደ ራሷ ክፍል መልሳ ተወስዳታለች። ከዛም በሩን ዘግታባት ትታት ከክፍሉ ለቃ ስትወጣ እንመለከታለን። በዚህ ጊዜ ካርሎይን ቅድም እዛ ክፍል ውስጥ እያለች ነርሷ ሳታያት ተንጠልጥለው የነበረውን ደም ከነ ከረጢቱ ይዛው ነበር የወጣችው። እናም አሁን ላይ ነርሷ ከክፍሏ እስክትወጣላት ከጠበቀች በኋላ ደሙን መጠጣት ጀመረች። ወዲያውኑ ግን ጣዕሙ ያስጠላትና ወርውራ ወደ መሬት ላይ ጥለዋለች። ለሰከንዶች የሚያክል ከተቀመጠች በኋላ መልሳ ደሙን ስትመለከተው ራሷን መቆጣጠር ከብዷት ከመሬቱ ላይ አንስታው ሙሉውን ትጠጣዋለች። በቀጣዩም ትዕይንት ዴመን ወደነ ታይለር ቤት በመሄድ ከታይለር እናት ጋር ስለ ማህበሩ ስራ እየተነጋገረ ነበር። የታይለር እናትም ባለቤቷ ሪቻርድ ስለሞተ አሁን ላይ እሱን በሱ ፋንታ ልትተካው እንዳሰበች ትነግረዋለች። ይህንንም እያወሩ እያለ ታይለር ከአጎቱ ሜሶን ጋር ከስፖርት መልስ ወደ ቤታቸው ይገባሉ። የታይለር እናትም ልጇም ሆነ የባለቤቷ ወንድም ሜሶን የሚነጋገሩትን ነገር እንዳይሰማ ስለፈለገች ያሉበትን ክፍል በር ትዘጋዋለች። ዴመን ግን ከእሷ ጋር የሚነጋገር አስመስሎ ቫምፓየር ስለሆነ ከርቀት የመስማት ችሎታውን በመጠቀም የሚነጋገሩትን ነገር እየሰማ ነበር። ሜሶንም ለታይለር ከስፖርቱ በኋላ ቁጣ በረደለ ወይ በማለት ይጠይቀዋል። እሱ ግን ሁሌ ከዚህ በላይ ስፖርት እንደሚሰራና በስፖርት ቁጣው ሊበርድለት እንደማይችል ይነግሯል። ሜሶንም በድጋሚ በወር አንዴ ማታ ማታ ላይ የሚያጋጥም ነገር ነበር ወይ በማለት ይጠይቀዋል። ታይለር ግን ምንም ነገር እንደሌለና እሱ የሚያስቸግረው አንዴ ከተናደደ በኋላ ራሱን መቆጣጠር እንደሆነ ነግሮት ትቶት ወደ ሌላ ክፍል ይገባል። በሌላ በኩል ካርሎይን ደግሞ የሆስፒታል አልጋ ላይ ቁጭ ብላ ምሽቱ ወደ ቀን ተቀይሮ ነበር። በመስኮት በኩል የሚገባውንም ጨረር ስትመለከት እጇን ወደ ፀሐዩ ታደርገዋለች። ነገር ግን አሁን ላይ ቫምፓየር ስለሆነች ያቃጥላታል። ይህም እየተፈጠረ እያለ የክፍሏን በር ማታ ያንኳኳና ምግብ ይዞላት ወደ ክፍሏ ይገባል። ከዛም ዶክተሮቹ ነገ ጠዋት ከሆስፒታል መውጣት እንደምችል ይነግረውኛል ይላታል። ካርሎይንም ገና ካሁኑ የፀሐይ ብርሃኑ እያቃጠላት ስለሆነ እንዴት በቀን መውጣት እንደምችል እያሰበች ነበር። ከዛም ይሄ ቦታ በጣም የሚደብር ነው በማለት ስትነግረው ጨለማ ውስጥ ስለተቀመጥሽ ነው ይላትና የክፍሉን መስኮት ሊከፍተው ሲል ካርሎይን እንዳትከፍተው በማለት በፍጥነት ካልጋዋ ላይ ትወርድና የፀሐይ ብርሃን ወደ ማይገባበት ቦታ በመሄድ ትደበቃለች። ከዛም ለማት በቁጣ ስሜት ውስጥ ሆና መስኮቱን እንዲዘጋው ታዘዋለች። እሱም መስኮቱን ይዘጋላታል። ከዛም በኋላ ተመልሶ እንደሚመጣ በመናገር ትቷት ይሄዳል። ካርሎይንም የጆሮ ጌጦቿንና ኤሌና የሰጠቻትን ቨርቬን ያለበትን የአንገት ሀብል እያደረገችው እያለ
ሀብሉ ሳታስበው ሰውነቷን ሲነካት ቨርቪን ስለነበረበት ያቃጥላታል። ከዛም ካንገቷ ላይ በመበጠስ ወደ መሬት ላይ ተወረውራለች። እንዲሁም ወደ መስታወቱ ጋር በመጠጋት ፊቷን በመስታወት እየተመለከተች ደም እየጠጣች ነበር። ወዲያውኑም ፊቷ ወደ ቫምፒርነት ሲቀየርና ገና ለቫምፒርነት አዲስ ስለሆነች ጥርሷ መብቀል ይጀምራል። በዚህ ጊዜ የህመም ስሜት ይሰማትና ትጮዋለች። ነርሷም የታመመች ይመስላትና በፍጥነት ወደ ክፍሏ ስትገባ ካርሎይን ፊቷ ወደ ቫምፒርነት ተቀይሮ ትመለከታለች። ካርሎይንም ነርሷን አንቃ ከግድግዳው ጋር ታጋጫትና ለማንም እንዳትናገር የማነስ ኃይሏን በመጠቀም ታናዛታለች። ከዛም እዛው ፊቷ ወደ ቫምፒርነት ተቀይሮ አንገቷን በመንከስ ደሟን ስትጠጣ እንመለከታለን። ሜሰን ደግሞ የታይለር አባት ወደ ሆነው ሪቻርድ ክፍል በመግባት ቁምሳጥኖቹን እየከፈተ አንድ ነገርን ሲፈልግ ነበር። ታይለርም ወደዛ ክፍል ይመጣና ምን እየፈለክ ነው በማለት ይጠይቀዋል። እሱም ሪቻርድ ሲያገባ አባታችን ለሪቻርድ ያወረሰው እንደሆነና ሙንስቶን የተባለ ቅርሳ ቅርስ እንደሆነ ይነግረዋል። ታይለርም ይህን ያህል ከፈለገው ምናልባት እናቱን ጠይቋት ልትነግረው እንደምችል ይነግረዋል። ካርሎይን ደግሞ የነርሷን ደም ከጠጣች በኋላ ቁስሏን ለጥፋላት ቀን ላይ ከዚህ መውጣት ስለማችል ከአሁኑ መውጣት ፈልጋለሁ በማለት እቃዋን ሰብስባ ከሆስፒታል ለቃ ትወጣለች። ታይለር ደግሞ ትምህርት ቤት ውስጥ ወደተዘጋጀ ትንሽዬ ፓርቲ በመሄድ እየተዝናና ነበር። እጅ ለእጅም ተያይዘው መጣጣል ይጀምሩና ሁሉንም ወንዶች እንደ ቀላል ይጥላቸዋል። ከዛም አጎቱ ሜሰን ይመጣና ሁለቱ መጣጣል ይጀምራሉ። ነገር ግን ሜሰን ከታይለር የተሻለ ጥንካሬ ስለነበረው በቀላሉ ይጥለዋል። ይሄ ሁሉ ነገር እየተፈጠረ እያለ ዴመን ለስቴቨን ቅድም እነሱ ቤት ውስጥ እያለ የሰማውን ነገር ስለነገረው አሁን ላይ ቆሞ የሚካሄደውን ነገር እየተመለከቱ ነበር። ከዛም ከሜሰን ጋር መጣጣል የሚፈልግ ሲባል ዴመን ስቴቨን መጣጣል ይፈልጋል በማለት ስቴቨንን ይልኳል። ከዛም ስቴቨንና ሜሰን መጣጣል ይጀምራሉ። ነገር ግን ሜሰን በጣም ጠንካራ ስለነበር ስቴቨን ቫምፒየር ቢሆንም እሱንም በቀላሉ ይጥሏል። በዚህ ጊዜ ስቴቨን ወደ ዴመን ጋር ይመለስና የቻለውን ያክል ጥንካሬ ቢያወጣም ነገር ግን ሜሰንን መጣል እንዳቃተ ይነግረዋል። ከዛም ሁለቱም ተያይዘው ከነሱ ራቅ ብለው ሄዱና ስለዚህ ነገር መነጋገር ይጀምራሉ። ከዛም ዴመን የታይለር ቤተሰቦች ቫምፒየር ካልሆኑ ምን ሊሆኑ ይችላሉ በማለት ስቴቨንን ይጠይቋል። ስቴቨን ግን ምንም እንደማያውቅና እያሾፈበት ምናልባት ሆረሮች ይሆናሉ ይለዋል። በተመሳሳይ መልኩ ቦኒና ኤሌናም እዚህ ዝግጅት ላይ ተካፍለው ነበር። እንደ ድንገትም አንድ ጥቁር አሜሪካዊ ሰውዬ እዚህ ዝግጅት ላይ ስራ እየሰራ ቦኒ ትመለከተውና ይመቻታል። ከዛም ኤሌና ለቦኒ ወደዚህ ሰውዬ ጋር ሄዳ እንድታናግረው ትገፋፋትና ቦኒ ኤሌናን ትታት ወደዚህ ሰውዬ ጋር ትሄድና መነጋገር ይጀምራሉ። ዴመንና ስቴቨን ደግሞ ስለ እነ ታይለር ቤተሰብ መነጋገራቸውን ቀጥለው ነበር። ዴመንም ማንነታቸውን ለማወቅ አንድ እቅድ እንዳለ ይናገርና ቀደም ቦኒ ያናገረችውን ጥቁር አሜሪካዊ ሰውዬ እንደ ድንገት ያገኘውና ወደ እሱ ጋር በመሄድ የማናስ ኃይሉን ተጠቅሞ ከታይለር ጋር እንዲደባደብ ያናዘዋል። ከዛም ስቴቨንን የሚፈጠረውን ነገር በደንብ ተከታተል በማለት እሱ ትቶት ብቻውን መጓዙን ይቀጥላል። ብቻውንም እየሄደ እያለ ካርሎይን ከሐኪም ቤት በመውጣት ወደ እሱ ጋር ትመጣለች። ከዛም አሁን ላይ ቫምፒየር ስለሆነች እስከ ዛሬ በቫምፒየሮች የተናዘዘችውን ነገር በሙሉ ማስታወስ ችላለች። እናም ለዴመን እስከ ዛሬ ድረስ ደሟን እየጠጣና እንደፈለገ ሲጫወትባት እንደነበር እንዳስታወሰች ትነግረዋለች። እሱም ወደ እሷ ጋር በመጠጋት ይሄ ነገር የማይታመን ነው በማለት ይስቅባታል። በዚህ ጊዜ ካርሎይን ከካቲና መልእክት እንድታደርስ እንደተላከችና ጨዋታው እንደተጀመረ ነግራው ትታው ልትሄድ ሞከረች። ዴመንም ሊያስቆማት ሲል በቀላሉ ገፍትራት ጥለዋለች። ዴመንም ቫምፒየር መሆኗን አወቀባትና ወደ ኤሌና ጋር በመሄድ መነጋገር አለብን ይላታል። ኤሌና ግን ወንድሟ ጀርሚ ሊገለው ስለሞከረ ከአጠገቤ ዞር በል በማለት ትታው ልትሄድ ሞከረች። ዴመንም በድጋሚ አስቆማትና ኮስተር በማለት አንድ ሊነግራት የሚፈልገው ነገር እንዳለ ይነግራታል። በሌላ በኩል ታይለር ብቻውን መንገድ ላይ እየተጓዘ ነበር። ጥቁር አሜሪካዊውን ሰውዬ ዴመን ስላናዘዘ ወደ እሱ ጋር ይመጣና አውቆ ነገር ለመፈለግ ይገፈትረዋል። ታይለርም በዚህ ጊዜ እንዲረጋጋ ይነግረውና በሁለቱ መካከል አለመግባባት ተፈጥሮ ጸብ ይነሳል። ስቴቨንም ዴመን ተከታተላቶ ስላለው ከርቀት ሆኖ የሚፈጠረው ነገር እየተመለከተ ነበር። በጸባቸው መሃል ላይም የታይለር አጎት የሆነው ሜሰን ወደ እነሱ ጋር ይመጣና ሁለቱንም ሊያገላግላቸው ሞከረ። ጥቁር አሜሪካዊ ሰውዬ ግን ስለተናዘዘ ሜሰንንም በቦክስ መጥቶ ይጥለዋል። በዚህ ጊዜ ሜሰን በቀላሉ ከአንዱ መኪና ወደ ሌላው መኪና በመዝለል በባለፈው ክፍል ላይ ታይለር አደጋው ሲያጋጥመው አይኑ ወደ ቀበሮነት ተቀየረው፣ አሁን ላይም የሜሰን አይን ወደ ቀበሮነት ይቀየራል። ከዛም ሰውየውን በአንድ ጥፊ ዘርሮ ይጥለውና ታይለርን ይዞት ከአካባቢው ይሰወራል። ካርሎይን ደግሞ ዝግጅቱ ቦታ ላይ ከመጣች በኋላ ማትን ታገኘውና ከሱ ጋር መነጋገር ትጀምራለች። ማትም ዶክተሮቹ ያሉት ከሐኪም ቤት የምትወጪው ጠዋት ላይ ነው እንጂ ማታ ላይ አይደለም ሲላት አሁን ላይ ጤነኛ እንደሆነችና ከምንጊዜውም በላይ ደስተኛ እንደሆነች ትነግረዋለች። እሱም ስለተሻለች ደስ ብሎኛል በማለት ሲያቅፋት ካርሎይን የማትን አንገት ስትመለከተው ቫምፒየር ስለሆነች ነክሰው ደሙ መጠጣት ትፈልጋለች። ነገር ግን ወዲያውኑ ራሷን ትቆጣጠርና አሁን መሄድ አለብኝ በማለት ማትን ትተው ብቻውን መጓዝ ጀምራለች።
መንገላይም እየተፈጠረ ባለው ነገር ግራ ተገብታ ያለቀሰች እየተጓዘች ነበር። ወዲያውኑም ቀደም ከታይለርና ከሜሰን ጋር እየተባደበው የነበረው ጥቁር አሜሪካዊ ሰውዬ ሜሰን ስለመጣው አፍንጫው ደምቶ ብቻውን ቁጭ ብሎ ደሙን እየጠረገ ነበር። ካርሎይንም የዚህን ሰውዬ ደም ስትመለከት ራሷን መቆጣጠር በድጋሚ ከብዳትና ወደሱ ጋር በመሄድ አንከቱን ነክሰው ደሙን ስትጠጣ እንመለከታለን። ዴመን ደግሞ ለኤሌናና ለስቲቨን የካርሎይንን መቀየር ይነግራቸዋል። እንዲሁም ቪኪ ቫምፓየር ሆና እያለ የተፈጠረውን ነገር ያስታውሳቸውና አሁንም ቢሆን ካርሎይንን መግደል እንዳለባቸው ይነግራቸዋል። እነሱ ግን ሀሳቡን ውድቅ ያደርጉበታል። ማት ደግሞ የካርሎይን ጸባይ መቀየር ግራ ገብቶት መንገድ ላይ እየተጓዘ እያለ ቦኒን ያገኛታል። ከዛም ለቦኒ ስለ ካርሎይን ሆስፒታል ከገባች ጀምሮ ጸባይ መቀየሩን ይነግራታል። ቦኒም ካርሎይን ወደ ቫምፓየርነት መቀየሯን ስለማታውቅ በደረሰባት አደጋ አማካኝነት ነው እንደዚህ የሆነችው በማለት ታጽናናዋለች። ዴመን ደግሞ ካርሎይን እንዳይገላት እነ ስቲቨን ከነገሩት በኋላ ትቷቸው ከነሱ ይሄዳል። ከዛ መንገድ ላይ እየተጓዘ እያለ አንድ እንጨት መሬት ላይ ተሰክቶ ያገኛል። እንጨቱን በመንቀል ወደ ካርሎይን ጋር ሲሄድ ካርሎይን የሰውየውን ደም ከጠጣች በኋላ ብቻውን ቁጭ ብላ በጸጸት ስሜት ውስጥ እያለቀሰች ነበር። የዴመንን መምጣት ስትመለከት ሰውየው እንደገደለችውና በሰውነቱ ላይ እየተፈጠረ ያለውን ነገር ማስተዋል እንዳቃታት ትነግረዋለች። ዴመንም ከዚህ ነገር ለመውጣት ብቸኛው መፍትሄ መሞት እንዳለባት ይነግራታል። እሷ ግን መሞት እንደማትፈልግና እንዳይገላት መማጸን ጀመረች። ዴመንም እያባበለ ያቅፋትና ወገቧ ላይ እንጨቱ ሊሰካባት ሲል ስቲቨንና ኤሌና በፍጥነት ወደዚህ በመምጣት ያድኗታል። ካርሎይንም ኤሌና ስትመለከታት አንቺ በትራስ አፍነሽ ገለሽኛል በማለት ትጮባት ጀመር። ኤሌናም እሷ እንደዚህ እንዳላደረገችና ይህንን ሁሉ ነገር ካትና እንዳረገች ትነግራታለች። ዴመንም እነሱ ሲያወሩ ይህንን አጋጣሚ ተጠቅሞ እንጨቱን ያነሳውና በድጋሚ ካርሎይን ሊወጋት ሞከረ። ነገር ግን ኤሌና ከፊት ለፊቱ ትገባበትና ጓደኛዋ ላይ እንደዚህ እንዲያደርግ እንደማፈቅድለት ትነግሯለች። ዴመንም ምንም አይነት ችግር ከዚህ በኋላ ቢፈጠር በሱ ምክንያት እንዳልሆነና ኃላፊነቱን ራስ ትወስዳለች በማለት ትቷቸው ይሄዳል። ይህም እየተፈጠረ እያለ ቦኒ ወደ እነሱ ጋር ትመጣለች። የሞተውንም ሰውዬ ስትመለከተው ቅድም እያናገረችው የነበረው ሰውና የወደደችው ሰው እንደሆነ ስትመለከት ካርሎይንን ባደረገችው ነገር እንደተናደደችባት ትነግራታለች። ስቲቨንም ካርሎይንን ሊያረጋጋት አስቦ ወደ አንድ ክፍል ይዟት ይሄዳል። ከዛም አፏ ላይ ያለውን ደም እየጠረግላት እያለ ፊቷን በመስታወት ስትመለከተው አሁንም ወደ ቫምፓየርነት እየተቀያየረች ነበር። ከዛም ይህንን ፊቴን እጠላዋለሁ በማለት ፊቷን ትሸፍንና ማልቀሷን ቀጠለች። ስቲቨንም የኔንም ፊትዩ በማለት እሱም ፊቱን ወደ ቫምፓየር ይቀይረውና እንድታዩ ያደርጋታል። ከዛም ራሷን እንዴት መቆጣጠር እንደምችል እሱ እንደሚያሳያት ቃል ይገባላትና እንድትረጋጋ ያደርጋታል። ውጪ ላይ ደግሞ ዴመን አካፋ ይዞ ወደ እነ ኤሌና ጋር ይመጣና ለኤሌና እያሾፈ ሬሳውን ማስወገድ አለብሽ ይላታል። ቦኒ ማብራቸው ስለነበረችና ባየችው ነገር በጣም ስለተናደደች እለዋን ዴመን ላይ በመወጣት ከባድ ራስ ምታት እንዲይዘው ታደርጋለች። ከዛም አቅም አንሶት መሬት ላይ ሲንፈራፈር ከጎኑ የነበረውን ቧንቧ ማንም ሳይነካው እንዲፈስ ታደርገዋለች። ከዛም ውሃው በወራጅ መልኩ አድርጎ ወደ ዴመን ጋር መውረዱን ይጀምራል። ቦኒም በአይኗ እሳት እንዲፈጠር ታደርገውና ውሃው እሳት በመያዝ መጓዙን ይቀጥላል። ከዛም ቀስ በቀስ እየተጓዘ የዴመንን እግር ይዘውና ሙሉ ሰውነቱ መንደዱን ይቀጥላል። ኤሌናም ይህን ስትመለከት ወደ ቦኒ ጋር በፍጥነት ትሄድና ወደ ራሷ እንድትመለስ አድርጋት እሳቱ እንዲጠፋ ታደርገዋለች። በዚህም ምክንያት የዴመን ሕይወት ይተርፋል። በመቀጠልም የካሜራው ትዕይንት እነ ታይለር ቤት ይወስደናል። ታይለርም የአጎቱ ሜሰን አይን ሲቀየር ስለተመለከተ ስለ እሱ ማንነት መጠራጠር ጀምሯል። ከዛም ቅድም ሙንስቶኑን ፈልግልኝ ብሎት ስለ እሱ አንዳንድ ነገሮችን ስለነገረው አሁን ላይ ወደ አባቱ ሪቻርድ ቢሮ ይገባና መሬት ላይ የተነጠፈውን ምንጣፍ ሲከፍተው በሳጥን መልኩ የተሰራን ትንሽዬ ካዝናን ይመለከታል። ከዛም ካዝናውን ሲከፍተው በውስጡ አንዳንድ ዶክመንቶችና ሜሰን የነገረውን ሙንስቶን ያገኘዋል። በሌላ በኩል ዴመን ከእሳቱ አደጋ ከተረፈ በኋላ ወደ ቤቱ ይመለሳል። እቤቱም ሲገባ ጀርሚን ሶፋ ላይ ቁጭ ብሎ ያገኘዋል። ከዛም ወደዚህ ምን ልትሰራ ነው የመጣኸው በማለት ሲጠይቀው አባቱም ሆነ አጎቱ ጆን ቫምፓየሮችን እንደሚጠሉና እሱ ራሱ ምን ማድረግ እንዳለበት ግራ እንደገባው ይነግሯል። ዴመንም የኔም አባት ቫምፓየሮችን ይጠላ ነበር በማለት ይነግረውና መነጋገራቸውን ይቀጥላሉ። በሌላ በኩል ካርሎይን ቤቷ ውስጥ ተኝታ ነበር። በመስኮቷ በኩል ማት ወደ ቤቷ ይገባና ዛሬ ያደረገችው ነገር ምንም ሊዋጥለት እንዳልቻለው እንዲሁም እንደሚያፈቅራት ይነግራታል። ካርሎይንም እሷም እንደምትወደው ነግራው ስታቅፈው ፊቷ ወደ ቫምፓየርነት መቀየሩ ጀመረ። ነገር ግን ስቲቨን ባሳያት መልኩ ደጋግማ አየር እየሳበች ስትተነፍስ ራሷን መቆጣጠር ቻለች። በምዕራፍ 2 ክፍል 2 የመጨረሻ ትዕይንት ላይም ልክ እንደነ ካርሎይን ስቲቨንም ኤሌናን ከእንቅልፏ የቀሰቀሳትና ወደ መናፈሻ ይወስዳታል። እዛም ከሄዱ በኋላ እንደሚያፈቅራትና ስለ ካርሎይንም ሆነ ስለ ካትና ብዙም እንዳትጨነቅ ነግሯት አሪፍ የፍቅር ጊዜን ሲያሳልፉ ተመልክተን ክፍል 2 እዚህ ላይ ያበቃል። ውድ የአጭር ፊልም ቤተሰቦች ቪዲዮውን ላይክ፣ ለዚህ ቻናል ደግሞ አዲስ የሆናችሁ ሰብስክራይብ በማድረግ የአጭር ፊልም ቤተሰብ ስለሆኑ ከልብ እናመሰግናለን።